የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ የክልላችንና የሀገራችን ህዝቦች፣ የተከበራችሁ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በቅድሚያ በክልላችንና በሀገራችን ተደቅነው የነበሩ ውስብስብ ሀገራዊና ክልላዊ ችግሮችን ታግሎ ለማስተካከል ግንባር ቀደም ሚና የተጫወቱትንና ትግሉን ወደ ላቀ ምዕራፍ በማሸጋገር የጋራ ጣፈንታችንን በአንድነት ለመወሰን በጀግንነት ሲዋደቁ የነበሩ ሩቅ አሳቢ መሪዎቻችንንና ጓዶቻችንን ረጅም መንገድ ሳይጓዙና ካለሙት ግብ ለመድረስ ደፋ ቀና ሲሉ በግፍ በተነጠቅንበት አጭር ጊዜ ውስጥ በዚህ በተከበረው ምክር ቤት ፊት ቀርቤ ንግግር ሳደርግ ጥልቅ በሆነ የሐዘን ስሜት ውስጥ ሆኜ ነው። ስለሆነም ወጀብና ፈተና በበዛበት ዘመን ግለሰባዊ ክብርን ወደ ጎን በመተው የሕዝባችንን ክብርና ጥቅም ለማስጠበቅ የወደቁ አመራሮቻችንን ነፍስ ፈጣሪ በአጸደ ገነት እንዲያኖርልን ያለኝን ምኞት እየገለጹ ተገቢውን መራር የትግል ዋጋ በመክፈል በመስዋዕትነት ከፍ አድርገው ባከበሩት ባገለገሉት ሕዝባችንና በራሴ ስም ልዩ ምስጋናዬን እንዳቀርብላቸው ይፈቀድልኝ። ይህ እኩይ ተግባር በተጠናወታቸው ደካሞች የተሞከረውና ያልተሳካው ክልልና ሀገርን የማፍረስ ሴራ መላው የአማራ ክልል ብሎም መላው የኢትዮጵያ ሕዝቦች ያሳዘነና አንገት ያስደፋ እጅግ አስነዋሪ ተግባር ነበር። ይሁን እንጂ የክልላችንና የፌዴራል የጸጥታ አካላት ከመላው ሕዝባችን ጋር ተቀናይተው ባደረጉት ተጋድሎ ይህ አስነዋሪ ድርጊት የውድ መሪዎቻችንን ሕይወት ከመቅጠፍ በስተቀር በእንጭጩ ቅዠት ሆኖ እንዲቀር ማድረግ ተችሏል። ስለሆነም የመንግስታችንንና የሕዝባችንን ክብር ለማስጠበቅ ሲሉ መራር ተጋድሎ ያደረጉ አካላትን በሙሉ በዚህ በተከበረው ምክር ቤት ፊት ቆሜ በክልሉ መንግስትና በራሴ ስም እያመሰገንኩ በትግሉ የተሰዉ አካላት ሁሉ ነፍሳቸውን በአጸደ ገነት እንዲያኖርልን እመኛለሁ። ለትግሉ ሰማዕታትም በሰሩት አኩሪ ገድል ምንጊዜም ታሪክ የማይረሳቸውና መጪው ትውልድ ሲዘክራቸው የሚኖር ይሆናል። የክልሉ መንግስትም ለሟች ቤተሰቦች አቅሙ በፈቀደው መጠን ድጋፍ የሚያደርግና ጥፋቱን ባጠረ ጊዜ ለመቆጣጠር አኩሪ ጀብድ ለፈጸሙት የጸጥታ አካላት ሁሉ ሕጉ የሚፈቅደው መሰረት የተገቢውን እውቅናና ድጋፍ የሚሰጥ ይሆናል። የተከበሩ አፈ ጉባኤ፣ የተከበራቸው የምክር ቤት አባላት፣ ክቡራንና ክቡራት፣ ይህ ዛሬ እኔ እንድመራውና እንዳስተዳድረው የተሰየምኩበት የአኩሪ ገድል ባለቤት የአማራ ክልል ሕዝቦች ታሪክ በአጭሩ ስንመለከት ሁለት የተለያዩ ገጽታዎችን መገንዘብና መረዳት እንዳለብን አምናለሁ። ይኸውም በአንድ በኩል መጻኢው መልካም ዕድል፣ በሌላ በኩል ደግሞ ታላቅ ሕዝባዊ አደራና ኃላፊነት እንደተጣለብኝ በእጅጉ ተረድቻለሁ። ይህንኑ በተወሰነ መልኩ ዘርዘር አድርጎ ለመመልከት ያህል የአማራ ክልልን ሕዝብ ለማገልገል መመረጥ መልካም ዕድል ነው ስንል ዛሬ እኔ በተመደብኩበት የኃላፊነት ደረጃ ያገለገሉት መሪዎችና መልካም ስራቸውን ወደ ኋላ መለስ ብለን ስናስታውስ ጀግኖች ነበሩ፣ ሀገራቸውን የማያስደፍሩ ጠቢባን ነበሩ፣ ለሕዝባቸው ዓለም የሚደነቅበትን ቅርስ ትተው ያለፉ ብልሆች ነበሩ፣ በፍርድ አሰጣጥና ሕዝብ አስተዳደር የተካኑ ራሳቸውን የሰጡ ነበሩ፣ ለሕዝባቸውና ለሀገራቸው መስዋዕትነትን የከፈሉ። ስለሆነም እነዚህን ታላላቅ መሪዎች ያገለገሉትን ሕዝብ ለማገልገል መመረጥ በእርግጥም ታላቅ እድል ነው። በሌላ በኩል ደግሞ የተሰጠው ኃላፊነት እጅግ ከባድና ጽናትን የሚጠይቅ መሆኑንም እገነዘባለሁ። ጀግንነት ከነ አመራሩ፣ ሀገር ከነ ነጻነቱ፣ እምነት ከነ ባህሉ፣ እውቀት ከነ ስርዓቱ፣ መንግስት ከነ ህጉ፣ ዜማ ከነ ምልክቱ፣ ኪነ ጥበብ ከነ ብልሃቱ የቀመረ ህዝብ ነው። የላስታን፣ የሸዋን፣ የጎንደርን፣ የአንኮበርን መንግስታት አዋቅሮ ያጸና ህዝብ ነው። ሲቪልና ወታደራዊ ደንቦችን ሰርቶ ማዕረጎችን አዘጋጅቶ አሰልጥኖና አሰማርቶ ለሺህ ዓመታት ሲሰራ የኖረ ታላቅ ህዝብ ነው።
የአማራ ክልል ህዝብ ድንጋይ አናውሮ መቅደስ የገነባ ኖራና ድንጋይን አዋዶ አብያተ መንግስታት ያነጸ ብራና ፍቆ ቀለም በጥብጦ ታሪክና እውቀቱን የከተበ ወኔ ሰንቆ ብረት ወልውሎ ከጠላቱ ጋር ግንባር ለግንባር የተፋለመ እንኳን ሰው ወፍ አለምዳለው የሚል እንግዳ ወዳጅ ከተማ ሲቆረቁር ሲያንጽና ሲያጸና የኖረ አምርቶ አገር የሚቀልብ አልቦ አገር የሚያጠጣ ፈትሎ አገር የሚያለብስ እውቀትና አዋቂ አክብሮ ከየትም ለሚመጣ ተማሪ በማንነቱ ሳያገል ለሁሉም እንጀራና እውቀት ሲለግስ የኖረ ቸር ህዝብ ነው። በአጠቃላይ ታሪኩን ወስደን ስንመረምረው ዝምታው ከንግግሩ በላይ የሚያስፈራ ትግስቱና ጣና እንደ ጣና ሰፊ ታሪኩ እንደ አባይ ረጅም ክብሩ እንደ ራስ ዳሸን ከፍ ብሎ የሚታይ ጥበቡ እንደ ዋላ ቅኔ የረቀቀ ራዩ እንደ ሼህ ጅብሪል ትንቢት የመጠቀ የቱባ ባህል ታሪክ ባለቤት ነው ብንል ማጋነን አይሆንም። በመሆኑም ይህ ታላቅ ህዝብ ሁልጊዜም ወደ ታላቅነት ለመሸጋገር በማያቋርጥ ሁኔታ የሚተጋና ይህንኑ ከፊት ሆኖ በጽናትና በቁርጠኝነት የሚመራ መሪ የሚፈልግ ህዝብ መሆኑን ስንገነዘብ ምንኛ ታላቅና ከባድ ኃላፊነት የተሸከምን መሆኑን መረዳት አያዳግትም። የተከበሩ አፈ ጉባኤ፣ የተከበራቸው የምክር ቤት አባላት፣ ክቡራንና ክቡራት፣ አሁን የምንገኝበትን ክልላዊና ሀገራዊ ሁኔታ ስንመለከት በሀገራችን ህዝቦች መካከል መለያየት ሳይሆን አንድነትን፣ ግትርነትና ጥላቻ ሳይሆን ይቅርታን፣ ግለኝነት ራስ ወዳድነትንና ከኔ በላይ ለአሳር የሚለውን ተራ ጀብደኝነት ሳይሆን በእኩልነትና ፍትሐዊነት ላይ የተመሰረተ አብሮ ማደግን፣ እኔ ሁልጊዜ ካላሸነፍኩ በሚል ብሂል መወቃቀስና መወነጃጀልን ሳይሆን በመፈቃቀድና መተሳሰብ መንፈስ የጋራ ችግሮቻችንን በአንድነትና በሰከነ መንገድ ለመፍታት ርብርብ ማድረግን የሚጠይቅ ወሳኝ ምዕራፍ ላይ እንገኛለን። በቅድሚያ አጽንኦት ልሰጠው የምፈልገው ጉዳይ ቢኖር ወቅታዊ ተግዳሮቶቻችን ምንም ቢበረቱ እንኳ የማንወጣው ፈተናም ሆነ የማናልፈው የችግር ስንክሳር እንደማይኖር ላረጋግጥላችሁ እወዳለሁ። ያሳለፍነው ታሪካችንም የሚያስረዳን ይህንኑ እውነታ ነው። ዛሬ ላይ የምንቀበለው መንግስታዊ ኃላፊነት ራሳችንም በወሳኝ መስቀለኛ መንገድ ላይ ባገኘንበት ታሪካዊ አጋጣሚ መከወኑ በተለየ ሁኔታ ወደ ውስጣችን እንድንመለከትና በጽሞና እንድናስብ ያስገድደናል። በእኔ እምነት ወቅቱ ከነባራዊ የፖለቲካ የኢኮኖሚና ማህበራዊ ሁኔታዎቻችን በመነሳት ለህዝብ ፍላጎት በመገዛት በሁሉም ዘርፍ አዲስ ታሪክ ለመጻፍ የምንተጋበት ወሳኝ የፖለቲካ ምዕራፍ ነው። ችግሮቻችን በየትኛውም ደረጃ ቢገለጹ እንኳ መሰረታዊ እንከኖቻችንን እና ቅራኔዎቻችንን በኢትዮጵያዊነት ህብረትና ጽኑ አንድነት በመተካት እንደ ክልል፣ እንደ ህዝብና እንደ ሀገር ተባብረን በአንድ ከሰራን የማንፈታው አንዳችም የችግር ቋጠሮ እንደማይኖር እርግጠኛ ልንሆን ይገባል። በፖለቲካ በኢኮኖሚውና በማህበራዊ ዘርፎች ያሉብን ችግሮች ውስብስብና የተከማመሩ መሆኑን ብንገነዘብም እንደ ችግሮቹ ስፋትና ጥልቀት እንዲሁም አንገብጋቢነታቸው ግምት ውስጥ በማስገባት ደረጃ በደረጃ ለመፍታት ጥረት የምናደርግ መሆኑን ለመግለጽ እወዳለሁ። የተከበሩ አፈ ጉባኤ፣ የተከበራቸው የምክር ቤት አባላት፣ ክቡራንና ክቡራት፣ የዛሬው መልእክቴ ፍጹም መሰረታዊ ብዬ በለየኋቸው የክልላችንን እጣ ፈንታ በመወሰን ረገድ ለነገ ይደሩ የማይባሉና ልዩ ሚና ባላቸው መሰረታዊ ጉዳዮች ላይ ብቻ ያጠነጠነ እንዲሆን ወድጃለሁ። እነዚህንም እንደሚከተለው አቀርባለሁ። አንደኛ፣ ቀጣይነት ያለው ሰላም ለህዝባችን ሁለንተናዊ እድገት ወሳኝ መሆኑን ነው። የአማራ ክልል ገና ብዙ መልማት የሚችል ትልቅ ጸጋ ያለው ክልል ነው። ይህንን ዘርፈ ብዙ ሀብት በአግባቡ ካለማነውና ከተጠቀምንበት ከራሳችን አልፎ ለሌላው ይተርፋል። ቀጣይነት ያለው ልማትን ለማድረግ የተረጋጋ ሰላም በእጅጉ ወሳኝ ነው። ይሁንና ካለፉት ጥቂት ዓመታት ወዲህ በርካታ የክልላችን አካባቢዎች ሰላምና መረጋጋት በከፍተኛ ደረጃ ተናግቶ ቆይቷል። የተለያዩ የውስጥና የውጭ ሰበቦችን እና የመጠቃት ስሜቶችን እያስተጋባን በአቅማችን ሰላምና ጸጥታችንን
በማረጋገጥ ረገድ መከወን የሚገባንን ስራ በአግባቡ ሳንሰራ ቆይተናል። በህግና በህግ ብቻ እየተመራን ስርዓትን በማስፈንና የተረጋጋ ማህበራዊ ፖለቲካ መስተጋብሩን በማድረግ ረገድ በክልላችን ቀላል የማይባሉ ስነቶች ተስተውለዋል። በተለይም ክልላችን ሰላም ሁሉ እንዳያድር የብጥብጥና ሁከት ማዕከል እንዲሆን ያላቸውን ፍላጎት ለማሳካት አልመው በሚንቀሳቀሱ ኃይሎች ገፊነት ይህንን መሰሪ ተግባር አውቀውም ይሁን ሳይረዱ በዘፈቀደና በስሜት በሚነዱ ውስን ቁጥር ባላቸው ግለሰቦችና አካላት አስተባባሪነት በቀልን መሰረት ያደረጉ ጥቃቶች፣ ግድያዎች፣ የንብረት ውድመቶችና መፈናቀሎች የህዝባችንን ሰላም ነጻነትና የኑሮ ዋስትና የሚያናጋ በድምሩ ስርዓት አልበኝነትን የማንገስ የታቀደና የተጠና አካሄድ ተስተውሏል። የህዝባችንንም ስሞታ ከጊዜ ወደ ጊዜ እንዲባባስ አድርገዋል። በአጋጣሚውና በየአካባቢው የሚፈጸሙ ተራ ወንጀሎችም ያለማንም ተጠያቂነት ከጊዜ ወደ ጊዜ ስፋታቸው እየገዘፈ መጥቶ በክልላችን ሰላምና መረጋጋት ላይ ተጨማሪ ስጋት በመደቀኑ ነዋሪዎች በሰላም ወጥተው ለመግባት የሚሳቀቁበት ነባራዊ ሁኔታም ተፈጥሯል። የአማራ ክልል ህዝቦች ከመላው የሀገራችን ህዝቦች ጋር በአብሮነት መንፈስና ስሜት ለረጅም ዓመታት የኖሩትን ያህል ዛሬ ላይ ይህንን የአብሮነት የመተሳሰብ የፍቅርና የአንድነት እሴት ስንከተለው በነበረው የተዛባ የፖለቲካ አስተምህሮ ምክንያት አንድነታችንና ሰላማችን አደጋ ተደቅኖበታል። ይህንን ላለፉት 2 አስርት ዓመታት በላይ ሲሰበክ የነበረውን የተዛባ የፖለቲካ አስተምህሮ ለማስተካከል እየተደረገ ያለው ትግል ስኬታማ እንዳይሆን የሴራ ፖለቲከኞች አሁንም የአማራ ህዝብ ለፖለቲካ ትርፍ ለማዋል ባላቸው ፍላጎት ምክንያት ውጤቱ አዝጋሚ ከመሆኑም በላይ ህዝባችንን አላስፈላጊ ዋጋ እያስከፈለው ይገኛል። ስለሆነም የክልላችን ሰላም በአስተማማኝ ሁኔታ እንዲረጋገጥ የውስጣችንን ሰላም ከማስፈን በተጨማሪ የአማራ ክልል ህዝቦች ከሌሎች የሀገራችን ህዝቦች ጋር የሚኖራቸውን መስተጋብር ጤናማ ሆኖ እንዲቀጥል የተለየ ትኩረት የምንሰጠው ይሆናል። በክልላችን ህዝቦች በኩል የሚነሱ የወሰንና የማንነት ጥያቄዎች ወደ ግጭት የሚያስገቡ ሳይሆኑ በሰላማዊና ዲሞክራሲያዊ መንገድ መፈታት የሚገባቸው መሆኑን እናምናለን። ስለሆነም እነዚህ የወሰንና የማንነት ጥያቄዎች እንዲፈቱ ከሚመለከታቸው የለውጥ አካላት ጋር ሁሉ በትብብርና በባለቤትነት ስሜት ለመስራት ዝግጁ መሆናችንን ላረጋግጥላችሁ እወዳለሁ። በመሆኑም የፖለቲካ ህልውናችን ምሰሶ የኑሯችን ዋስትና የሆነውን ሰላማችንን በማስጠበቅ የኢኮኖሚ እድገታችንን ቀጣይነት ለማሳካትና የህዝቦቻችንንም ተጠቃሚነት ለማረጋገጥ የህግ የበላይነትን ማስፈን ለነገ የማንለው ተቀዳሚ አጀንዳችን ይሆናል። አዳጊ ዲሞክራሲና ጀማሪ ኢኮኖሚ እየገነባን እንደመሆናችን መጠን ይህንን ወደ ላቀ ደረጃ በማሸጋገር ፋንታ ካለንበት ወደ ኋላ ሊመልሱን የሚችሉ ተግዳሮቶችን በጽናት ታግለን ለልማት የተመቸ ዘላቂ ሰላም መገንባት ይኖርብናል። ለዚህ የክልላችን መንግስት የጸጥታ ኃይሎችን አቅም ከመገንባት ጎን ለጎን መላውን የክልላችን ህዝብ ተሳትፎ ለማሳደግ ለተልእኮ የሚመጥን አመራር ለመስጠት ከመቼውም ጊዜ በላይ ቁርጠኛ መሆናችንን ላረጋግጥላችሁ እወዳለሁ። ሁለተኛው አብይ ጉዳይ ደግሞ ኢንቨስትመንትን ማስፋፋትና ማሳደግ ለስራ ዕድል ፈጠራና አስተማማኝ የኢኮኖሚ እድገት መሰረት መሆኑን በተመለከተ ነው። የኢኮኖሚ ፍትህ ለሁሉም ማህበረሰብ ክፍል ያላረጋገጠ ስርዓት ዘላቂ የፖለቲካ ምህዳርን ማቆም ከቶውንም አይችልም። ክልላችን ሰፊ የተማረ ሰው ኃይል፣ ታታሪ የሆነ አርሶ አደር፣ ለም መሬት፣ የውሃ ሀብት፣ እምቅ የቱሪዝም አቅምና ሌሎች ለሁሉም የኢኮኖሚ ዘርፎች ልማት ወሳኝ የሆኑ አንኳር ጉዳዮች በከፍተኛ ደረጃ ተሟልተው የሚገኙበት ቢሆንም በውስብስብ ችግሮች ታጥረን ትርጉም ባለው መልኩ የህዝባችንን የኢኮኖሚ እድገትና ፍትሐዊ ተጠቃሚነት በተሟላ ሁኔታ በማረጋገጥ ረገድ ገና ብዙ ይቀረናል። በእርግጥም ዛሬ ቀላል የማይባል የህዝባችን ክፍል የሚኖርበትን የድህነት ወለልና በስራ አጥነት የአእምሮ እረፍት ራዕይና ተስፋ አጥቶ የሚባዝነውን ወጣቱ የማህበረሰብ ክፍላችን ብዛት ስናይ ለማናችንም የህሊና እረፍት የሚነሳ እንዳመራርም ከፍተኛ ቁጭትን የሚያጭር ጉዳይ ሆኖ እናገኘዋለን።
ለዘመናት በዝቅተኛ የቴክኖሎጂ ግብዓት በአነስተኛ እሴት በደካማ ምርታማነትና በተፈጥሮ ችሮታ ላይ ተመስርቶ ሲካሄድ የኖረው ግብርናችን በስር ነቀል የለውጥ መዘውር ውስጥ መግባት ይኖርበታል። የክልሉን ሰፊ የተፈጥሮ ሀብት ለሰፊው ማህበረሰባችንና ሀገራችን ህዝቦች ጥቅም ማዳረስና ትርጉም ያለው ማህበራዊና ኢኮኖሚያዊ ፍትህን ማስፈን የምንችለው የግብርና ዘርፋችንን ስናዘምንና ለዚህም ጥራት ያለው ኢንቨስትመንትን ስናስፋፋ ብቻ ነው። ክልላችን የሀገራችን የውሃ ማማ ሆኖ ሳለ አርሶ አደሩ ዛሬም ዝናብን ብቻ መሰረት ያደረገ የግብርና ስርዓት ውስጥ እንዲዳክር ተደርጓል። ይህንን ትርጉም ባለው መልኩ ለመቀየር አነስተኛና ሰፋፊ የመስኖ እርሻዎችን በክልላችን ለማስፋፋት ሙሉ አቅማችንን አሟጠን እንሰራለን። ይህ እድገት መዳረሻ በምኞት ብቻ የሚሳካ አይደለም። ከሐሳብና ተስፋ የተስፋ ቃላት በዘለለ ተጨባጭ ለውጦችን መሬት ላይ ማውረድ የሚችል አሰራር መዘርጋትና ይህንኑ በብቃት ወደ ተግባር መቀየር የሚችል አመራርና ሙያተኛ ማዘጋጀት፣ ማሰማራት፣ መገንባትና ተገቢውን ክትትል የማድረግ ተግባር ቀጣይነት ባለው መልኩ ይከናወናል። በአገር አቀፍ ደረጃ የሚካሄዱ የኢኮኖሚ ፖሊሲ ማሻሻያዎች እንደተጠበቁ ሆኖ በክልላችን ደረጃ ሊከናወኑ የሚገቡ አጣዳፊ ስራዎችም እንዳሉ እሙን ነው። በስራ ዕድል ፈጠራ፣ የመኖሪያ ቤት ግንባታና ድህነት ተኮር በሆኑ ዘርፎች ክልላዊ ኢኮኖሚ አቅምን ግንባታ ወሳኝ ሚና ያላቸው ኢንቨስትመንቶችን መሳብ ይቻል ዘንድ በክልላችን ምቹ ከባቢያዊ ሁኔታዎችን መፍጠር ይኖርብናል። ለዚህም በየዘርፉ ያሉትን የቢሮክራሲ ስንክሳሮች በመለየት ሁሉም ክልላዊ ተቋሞቻችን እንደ አንድ እንዲቆሙና በቅንጅት ተገማችና ፈጣን የኢንቨስትመንት አገልግሎት መስጠት በሚያስችላቸው መልኩ ዓለም በደረሰበት ዘመናዊ ቅኝት እንዲደራጁ እናደርጋለን። በተለይም ለክልላችን ታላቅ የልማት አጋጣሚን በሚፈጥሩና ወደ ትግበራ ምዕራፍ በመሸጋገር ላይ ባሉ የኮምቦልቻ፣ የአረርቲ፣ የባህር ዳርና የደብረ ማርቆስ ኢንዱስትሪ ፓርኮቻችን እንዲሁም የክልሉ መንግስት በሚገነባቸው የቡሬና ሞጣ የአግሮ ፕሮሰሲንግ ፓርኮች በፍጥነት ተጠናቀው ወደ ስራ እንዲገቡ የተለየ ድጋፍና ክትትል ከማድረግ በተጨማሪ ቀጥተኛ የውጭ ኢንቨስትመንት በልዩ ሁኔታ በፍጹም የፖለቲካ ቁርጠኝነትና ትኩረት የምናስተናግድበትን የኢንቨስትመንት አስተዳደር ስርዓት እንገነባለን። በዚሁ በማኒፋክቸሪንግ ኢንቨስትመንት ግንባታ ሂደት ላይ ዲያስፖራው በሀገሩና በክልሉ ጉዳይ የሩቅ ተመልካች ከመሆን ወጥቶ በልማት እንቅስቃሴ ላይ ትርጉም ያለው አስተዋጽኦ እንዲያበረክት አስፈላጊውን ድጋፍ ሁሉ ይደረጋል። በዚህ ረገድ ለኢንቨስትመንት መስፋፋት ለኢኮኖሚና ማህበራዊ እድገታችን ጉልህ አስተዋጽኦ ካላቸው ጉዳዮች ውስጥ አንዱና ዋነኛ የሆነው የመሰረተ ልማት ግንባታ ስራችንን ለማሟላት ከሚመለከታቸው የፌዴራል ተቋማት ጋር ከመቼውም ጊዜ በላይ ተቀናጅተን ለመስራት ርብርብ ይደረጋል። በተለይም የክልሉን ህዝብ ምሬት ውስጥ የከተተውን የኤሌክትሪክና የመንገድ መሰረተ ልማት ግንባታ የማስፋፋት ስራ በተያዘው ወቅትና ጥራት እንዲፈጸም የድርሻችንን በባለቤትነት መንፈስ ጥብቅ የአመራር ክትትልና ድጋፍ ይደረጋል። በተመሳሳይ ሁኔታ የክልሉ መንግስት የማህበራዊ ልማት ስራዎች እንዲስፋፉና ዘመኑ የደረሰበትን ቴክኖሎጂ በብቃት መጠቀም የሚችል ጤናማና አምራች ኃይል በመገንባት ሂደት የተጀመሩ ስራዎች አጠናክሮ የሚያስቀጥል ይሆናል። በትምህርት ዘርፍ የሚስተዋለውን የጥራት ችግር ለመቅረፍ የሚመለከታቸው አካላት በተለይም ለስኬታማነቱ ቁልፍ ሚና ያላቸውን መምህራን አቅም በመገንባት ረገድ ለዘርፉ የሚመጥን አመራር የሚሰጥ ይሆናል። ለመማር ማስተማር ሂደቱ ውብና የተመቸ ከባቢያዊ ሁኔታዎችን ለመፍጠር ታስቦ የተጀመሩ ግንባታዎች በወቅቱና በጥራት እንዲፈጸሙ አስፈላጊው ክትትልና ድጋፍ ይደረጋል። በጤናው ዘርፍም የህዝባችን ጤንነት በአስተማማኝ ሁኔታ ለመጠበቅ መከላከልን መሰረት ያደረገ የጤና ኤክስቴንሽን ስራችን ተጠናክሮ እንደሚቀጥል በትኩረት እንንቀሳቀሳለን። በዘርፉ የተሰማሩ አካላትም አቅም ከመገንባት በተጨማሪ አስፈላጊ የሕክምና ግብዓቶችን ለማሟላት ከሚመለከታቸው ባለድርሻ አካላት ጋር አብረን እንሰራለን። ከዚህ ጎን ለጎን ክልላችንን ወደ ላቀ ምርታ ለማሸጋገር ኃላፊነት ተሰምቷቸው ራሳቸውን አደራጅተው ለክልሉ ልማትና ሁለንተናዊ እድገት የበኩላቸውን አስተዋጽኦ በማድረግ እየተንቀሳቀሱ የሚገኙ ምሁራኖችን አቅም አሟጠን ለመጠቀም ዝግጁ መሆናችንን ለማረጋገጥ ወዳለሁ። የፋሲለደስን ግንቦች
የላሊበላን ውቅርና የመስቀለ ክርስቶስ ፍልፍል አብያተ ክርስቲያናት ባለብዙ ብርቅዬ የዱር እንስሳት ባለቤት የሰሜን ተራሮች የጡርሲና ሾንኬ መስጊዶች የጣና ሐይቅና በዙሪያው የከበቧት ታሪካዊ ገዳማት የጥርባና ዘንገና ተፈጥሯዊ ሐይቆች ለጥቁር ሕዝቦች አዲስ ታሪክ መጻፍ የቻሉ አገራችን ከቅኝ ግዛት ነጻ ሆና እንድትቆይ ትልቅ ገድል ያደረጉትን ንጉሥ ዳግማዊ አጼ ምኒልክ ቤተ መንግሥት የሆነውን አንኮበርና ከጣሊያን ጋር ውል የተፈራረሙበት ይስማ ንጉሥ ታሪካዊ ቦታዎች በተጨማሪ አዳዲስ የቱሪስት መዳረሻዎችን የምናስተዋውቅ ሲሆን ለአብነትም የአፍሪካ የውሃ ማማ የሆኑትን የጮቄና የጉና ተራሮች እንዲሁም በክልላችን የሚገኙ በርካታ ሌሎች ታሪካዊ ቦታዎች አመቺ የቱሪዝም መዳረሻ እንዲሆኑ ተገቢውን ትኩረት ሰጠን እንንቀሳቀሳለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራንና ክቡራት፣ ሀገራችን ኢትዮጵያ ልጆቿ ወደሚፈልጉት የታላቅነት ማማ ለመድረስ በለውጥ ጉዞ ላይ ትገኛለች። ይህንን የለውጥ ጉዞዋ ስንዴውንም እንክርዳዱንም ይዞ መጥቷል። ስንዴውን እየተንከባከብን እንክርዳዱንም እያረምን መጓዝ ይኖርብናል። በተለይ ደግሞ እንክርዳዱን ስንነቅል ስንዴው አብሮ እንዳይነቀል ከባድ ጥንቃቄ ማድረግ ይጠበቅብናል። ከነባር ተገዳዳሪዎቻችንና ከአዳዲስ ተስፈኞች የሚመጣውን ዙሪያ መለስ ፈተና በጽናት አልፈን የአማራ ክልል ሕዝቦችን ሁለንተናዊ ጥቅም ለማስጠበቅ የማንከፍለው መስዋዕትነት የለም። የተከበራችሁ የክልላችን አርሶ አደሮች፣ እናንተ የሀገራችንና የክልላችን የህልውና መሰረቶች፣ የሁሉ ነገራችን መነሻና መድረሻዎች፣ ተስፋዎች የተተለመባችሁ ተስፋችን የተተለመባችሁ እምነታችንም የተመሰረተባችሁ ዋኖቻችን ናችሁ። የክልላችን ብሎም የሀገራችን ዋነኛው የኑሮ መሰረትና የመጻኢ ዕድገታችን ዕጣ ፈንታ የተተመተመው እናንተ ላይ መሆኑን እሙን ነው። ስለሆነም ያለባችሁ ኃላፊነት እጅግ ከባድና የህዝቡን የዕለት ተዕለት የኑሮ ዋስትና ከማረጋገጥ ባለፈ የሀገራችንን ኢኮኖሚ መዋቅራዊ ሽግግርም የሚረጋገጠው በግብርናው ክፍለ ኢኮኖሚ መሆኑን ግምት ውስጥ በማስገባት የጀመራችሁትን ርብርብ ወደ ላቀ ደረጃ እንድታሸጋግሩ በተለየ አክብሮትና ፍቅር እጠይቃለሁ። ይህንኑ የግብርናው ልማት ሥራ በብቃት ለማከናወን የከባቢያችሁን ሰላም ውሎ የማደር ጉዳይ ለድርድር የማይቀርብ መሆኑን በመረዳት ለራሳችሁና ለክልላችሁ ሰላም መረጋገጥ የበኩላችሁን የተለመደ ሚና እንድትወጡ ጥሪዬን እያስተላለፍኩ የክልሉ መንግስትም ለአፍታም ከጎናችሁ የማይለይ መሆኑን ላረጋግጥላችሁ እወዳለሁ። የተከበራችሁ የክልላችን ሴቶች፣ እኛ ካለናንተ ምንም ነን። የቱንም ያህል ስለ ሰላም፣ ስለ ልማት፣ ስለ ዲሞክራሲና ለውጥ ብንሰራ ብንጥርም ከእናንተ ተሳትፎና የባለቤትነት አሻራ ውጭ እስኬትም አንሄድም፣ የትም አንደርስም። ይህ እውነት ከማንም በችሮታ የሚሰጥ መባ ሳይሆን የተፈጥሮና የፈጣሪ ድንቅ ምስጢር ነው። ለረጅም ዘመናት በክልላችንና ሀገራችን የድል ጉዞ ውስጥ ከእያንዳንዱ ስኬት ጀርባ የእናንተ ሚና የጎላ መሆኑን እገነዘባለሁ። የአድዋን የድል ምስጢር ለአምስት ዓመታት የዘለቀውን የፋሽስት የነጻነት ተጋድሎና ሌሎችንም ድሎች ወስደን ብንመረምራቸው የእናንተ ጥበብ የተሞላበት ተጋድሎ በጉልህ የተንጸባረቀባቸውና ዓለም የመሰከረላቸው አኩሪ ተግባራት ናቸው። የበጎ ነገራችን ሁሉ ባለቤቶችና መነሻዎች እናንተ ሴቶች እንደሆናችሁ ምንም ጥርጥር የለውም። ስለሆነም ይህንኑ ከእናቶቻችን የወረሳችሁትን የአስተዋይነት በጥበብና በዘዴ ችግር የመፍታት ባህልና ልምድ ተጠቅማችሁ ክልላችን የተደቀነበትን ዙሪያ መለስ ችግር በመፍታት ሂደት ግንባር ቀደም ተዋናይ እንድትሆኑ የከበረ ጥሪዬን እያስተላለፍኩ ለምታደርጉት ማንኛውም የሰላም፣ የልማት፣ የፍትህና የእኩልነት ተጋድሎ ከጎናችሁ የማንለይ መሆኑን ስገልጽላችሁ በታላቅ ኩራት አምነንና አስበን የሰራናቸው ሁሉ ካስማና ባላ እንደሆናችሁም አምነን ነው። ወደ ኋላ መለስ ብለን ታሪካችንን ስንመረምር በየትኛውም የለውጥ እንቅስቃሴ ሂደት ውስጥ እናንተ ያልተሳተፋችሁበትና ውድ ሕይወታችሁን ያልገበራችሁበት የለውጥ ጉዞ የለም። በቅርብም
በክልላችንና በሀገራችን ለተመዘገበው የለውጥ ጉዞ የከፈላችሁት የህይወት ዋጋም እጅግ የላቀ ቦታ የሚሰጠው ነው። ይሄውን እንጂ አሁን በህዝባችን ላይ የተደቀኑ እና መፈታት የሚገባቸው ውስብስብ ችግሮች የእናንተን ትግልና ግንባር ቀደም ተሳትፎ የሚጠይቁ መሆናቸውን ለአፍታም ሳትዘነጉ ታሪካዊ ኃላፊነታችሁን እንድትወጡ የከበረ ጥሪዬን አቀርባለሁ። የክልላችን መንግስትም የለውጡ ዋነኛ ኃይል ለሆነው ወጣት የሥራ ዕድል እንዲፈጠርለት እና ባዳጊ ክፍለ ኢኮኖሚ ውስጥ የሚታይ የሚለካና የሚጨበጥ ድርሻ እንዲኖረው በታቀደ መልኩ ቀዳሚ ትኩረት ሰጥቶ የሚሰራና ተጠቃሚነታችሁን ለማረጋገጥ ምንጊዜም ከጎናችሁ የማይለይ መሆኑን አረጋግጣለሁ። ለተከበራችሁ የጸጥታ ኃይሎች፣ ሀገራችን ታፍራና ተከብራ ነጻነቷ ጠብቃ እንድትኖር በየጊዜው ያደረጋችሁት አኩሪ ጀብድና ተጋድሎ ሁሌም የሚታወስ ነው። የሀገራችንን ነጻነት ከማስጠበቅ ባለፈም በከፍተኛ ችግርና ቀውስ ውስጥ የወደቁ የሌሎች ሀገራትን ህዝቦች ህይወት ለመታደግ በተለያየ ጊዜ ያደረጋችሁትና አሁንም እያደረጋችሁ ያላችሁት ጉልህ ሚና የሀገራችንንና የመላው ህዝቦቿን ክብር ከፍ ያደረገ አርአያነት ያለው ተግባር ነው። በሀገራችን ውስጥም በተለያዩ ጊዜያት የተፈጠሩ ውስጣዊ ችግሮቻችንን ፍጹም በሆነ ህዝባዊ ወገንተኝነትና ቁርጠኝነት በተሞላበት ሁኔታ ለመፍታት መንቀሳቀሳችሁ እንገነዘባለን። በሂደቱም ክቡር የሆነ ውድ ህይወታችሁን ከፍላችኋል። የከፈላችሁት ዋጋ ለሀገራችንና ለህዝባችን ክብር ስትሉ የከፈላችሁት በመሆኑ ልትኮሩም ይገባችኋል። ስለሆነም አሁንም አክራሪና ጽንፈኛ የብሔር ፖለቲካ የወለዳቸውን ዙሪያ መለስ የጸጥታ ችግሮች በመፍታት የህዝቡን ሰላም ለማረጋገጥ የተጣለባችሁን ወቅታዊና ታሪካዊ ኃላፊነት በብቃት እንድትወጡ ጥሬን ሳስተላልፍ ለሰላሙ ዛሬም እንደትላንቱ ዘብ እንደምትቆሙ ጥርጥር የለኝም። የክልሉ ሰላም ወዳድ ህዝብና መንግስትም በየትኛውም የግዳይ ስምሪታችሁ ወቅት ከጎናችሁ የማይለይ መሆኑን አረጋግጥላችኋለሁ። ለተከበራችሁ መላው የሀገራችን ህዝቦች፣ በቅርቡ በክልላችን ከፍተኛ አመራሮችና በኢፌዴሪ ከፍተኛ የጦር ጀነራሎች ላይ በተፈጸመው ግድያ ምክንያት የክልላችን መንግስትና ህዝብ ጥልቅ ሀዘን ውስጥ በገባበት ወቅት ከጎናችን በመሆን ላደረጋችሁ ከፍተኛ የአጋርነት አስተዋጽኦ በክልሉ መንግስትና በተከበረው ምክር ቤት እንዲሁም የክልላችን ህዝብ ስም የከበረ ምስጋናዬን እያቀረብኩ ወደፊቱም ለክልላችን ህዝቦች ከክልላችን ውጭ ለሚኖሩ የአማራ ብሔር ተወላጆች የእናንተው ወንድምና እህት ህዝቦች በሰላም፣ ልማት፣ ፍትህና የዴሞክራሲ ስርዓት ግንባታ ስኬት በሚያደርጉት ሰላማዊ እንቅስቃሴ እንደተለመደ ከጎናቸው እንድትሆኑ የከበረ ጥሪዬን አስተላልፋለሁ። የተከበራችሁ የምክር ቤት አባላት፣ የክልላችን ምሁራን፣ የሃይማኖት አባቶችና የሀገር ሽማግሌዎች፣ የክልላችንና የውጭ ባለሀብቶች፣ የጎረቤት ህዝቦችና አጋሮቻችን፣ የፍትህና የዳኝነት አካላት፣ የድርጅታችን አዴፓ እህትና አጋር ድርጅቶች፣ የክልላችን ተፎካካሪ ፓርቲዎች፣ በአጠቃላይ መላው የክልላችንና የሀገራችን ህዝቦች የህዝባችንን መሰረታዊ ፍላጎት የሆኑ የሰላም፣ የልማት፣ የፍትህ፣ የእኩልነት እና የዲሞክራሲ ስርዓት ግንባታ የትግል እንቅስቃሴ ሂደት ውስጥ የበኩላችሁን የማይተካ ሚና እንድትወጡ ጥሬን ሳስተላልፍ ጥሪውን ተቀብላችሁ ከጎናችን እንደምትቆሙ በመተማመን ነው። የተከበራችሁ የምክር ቤት አባላትና የክልላችን ህዝቦች፣ በአጠቃላይ መልእክቴን ከመቋጨቴ በፊት አባቶቻችን የሚጠቀሙትን ብሂል አባባል ጠቅሼ ማለፍ አስፈላጊ ሆኖ አግኝቸዋለሁ። ይኸውም አበው ምክር ሲለግሱ እንደ ወንድም ተበዳደሩ፣ እንደ ባዕድ ተቆጣጠሩ ይላሉ። እንደ ወንድም ተበዳደሩ ሲሉ ወንድማማቾች ናችሁና አንድ ላይ ስሩ፣ ኑሩ፣ እደጉ፣ ተባበሩ፣ ተደጋገፉ ማለታቸው ነው። እንደ ባዕድ ተቆጣጠሩ ሲሉ ደግሞ አካባቢያችሁን ነቅታችሁ ጠብቁ፣ እወቁ፣ ንቁ፣ መርምሩ ማለታቸው ነው። የመውጫ መንገዳችንም ይሄው የአበው የቆየ ምክር ብቻ ነው። በአንድ መልኩ ለህዝባችንና ለሀገራችን ስንል አብረን መኖር፣ አብረን መስራት አለብን። ይህንን ታላቅ የአማራ ክልል ህዝብ የሚመጥን ስራ ሰርተን ህዝቡን በማስከበር እኛንም የሚያኮራ ስራ ለመስራት እንንቀሳቀሳለን። ለታላቋ ኢትዮጵያ ስንል ታላቅነቷን የሚመጥን ስራ ሰርተን የህዝባችንን ጥቅምና ክብር ማስጠበቅ አለብን። ጥርስና ከንፈር እንጂ አይንና ናጫ መሆን የለብንም። የምንደጋገፍ እንጂ የምንደነቃቀፍ መሆን አይገባንም። የምንተባበር እንጂ የምንሰባበር መሆን አይጠበቅብንም። የሬት ምሬት ያልቀመሰ
የማርን ጣም አያውቀውም እንደሚባለው ሁሉ መለያየት መገፋፋትና መጠላላት ምን እንደሚያመጣ አይተነዋል። ከፍተኛ ዋጋም አስከፍሎናል። ስለሆነም ሊበቃን ይገባል። በሌላ መልኩ ደግሞ አካባቢያችንን ነቅተን መጠበቅ አለብን። በግ ባለበት ተኩላ ዶሮ ባለበት ሲላ እንደማይጠፋ እናውቃለን። የማይተኛ ህዝብ ብቻ ሳይሆን የማይተኙ ጣላቶች እንዳሉንም እንረዳለን። አንድ ወሎ ሼህ እርሶ አላህን ያመኑ በሮን ለምን አጥብቀው ይዘጋሉ ተብለው ሲጠየቁ አላህንም አምናለሁ በሬንም አጠብቃለሁ እንዳሉት ሁሉ እኛም ለፍቅርና ለትብብር አብረን እንሰራለን። ጣላቶቻችንንም ነቅተን እንጠብቃለን። በርግጥ ገና ለገና መስዋዕትነት ያስከፍለናል ብለን ወደ ኋላ የምንለው ነገር የለንም። እኛ ወፈርተን ዘንጋዳ ሳንዘራ የምንቀር ሞኞች አይደለንም። ጊዜ የለንም። ልንፈታቸው የሚገቡን ችግሮች ብዙ፣ ልንሄድበት የሚገባን ጎዳና ረዥም፣ ልንደርስበት የሚገባን ግብም ሩቅ ነው። በዋዛ ፈዛዛ ልናባክነው የምንችለው ጊዜ እውቀትና ገንዘብ አይተርፈንም። ያለንን ሁሉ ቆጥበንና አሟጠን ለህዝባችን እድገትና ስልጣኔ ብቻ መዋል ይገባናል። ክልላችን በአፍሪካ ለኑሮ ለስራና ለመዝናናት ተመራጭ የሚሆን አካባቢ እንዲሆን ነቅተን ተግተንና ቆርጠን እንሰራለን። ደግሞም የህዝባችን ስራና ጸሎት ካሰብነው እንደምንደርስ እናምናለን። በመጨረሻም አሁን ለደረስንበት ክልላዊና ሀገራዊ ሁኔታ መስዋዕትነት ለከፈሉና የማይተካ አስተዋጽኦ ላበረከቱ አካላት ሁሉ ክብርና ምስጋናዬን እየገለጽኩ የተከበራችሁ የምክር ቤት አባላት፣ በሁሉም ደረጃ የምትገኙ የክልላችን አመራር አካላትና ባለሙያዎች፣ መንግስታዊ ላልሆኑ ድርጅቶችና ለመላው የክልላችን ህዝቦች ድጋፋችሁ እንደማይለየን ያለኝን ሙሉ እምነት እየገለጽኩ መጪው ጊዜ የተሻለ እንዲሆን በተለመደ ባለቤትነት መንፈስ በየተሰማራችሁበት የሥራ ዘርፍ ሁሉ አመርቂ ውጤትና ድል በማስመዝገብ እንድትረባረቡ በክልሉ መንግስትና በራሴ ስም በድጋሜ ጥሬን አስተላልፋለሁ። ክብርና ሞገስ ለትግሉ ሰማዕታት። ፈጣሪ ሀገራችንና ህዝባችንን ይባርክ። አመሰግናለሁ።